ነገር ያለው መልእክት አጭር መልእክት ለእናንተ አካፍላለሁ። መጽሐፍ ቅዱስ ያዘን ሰዎች በጢሞቴዎስ መጽሐፍ በሁለተኛው ጢሞቴዎስ ምዕራፍ 3 እናወጣለን። እሱን አነበዋል። ጌታ የተመሰገነ ይሁን። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይሄን ወቅ ሰዎች ራሳቸውን የሚወዱ ይሆናሉና ገንዘብን የሚወዱ ትምክተኞች፣ ትቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናል። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህ ደግሞ ራቅ። እስቲ ራቅ በሉ፣ ራቅ። ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞትንም የሚወሰዱትን ሁልጊዜም እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞች ሴቶች የሚማርኩ እነዚህ ዘንድ ናቸውና። ኢያኔስና ኢያምብሬስም ሙሴን እንደተቃወሙት እንዲሁ እነዚህ ደግሞ አእምሯቸው የጠፋባቸው ስለ እምነትም የተጣሉ ሰዎች ሆነው እውነትን ይቃወማሉ። ዳሩ ግን የእነዚያ ሞኝነት ደግሞ ግልጥ እንደሆነ ሞኝነታቸው ለሁሉ ይገለጣልና ከፊት ይልቅ አይቀናላቸው። አንተ ግን ትምህርቴን፣ አካሄዴን፣ ሐሳቤን፣ እምነቴን፣ ትዕግስቴን፣ ፍቅሬን፣ መጽናቴን፣ ስደቴን፣ መከራዬን ተከትለ በአንጾኪያና በኢኮኒዮም በልስጥራን የሆነብኝን የታገስኩትን ስደት ታውቃል። ጌታም ከሁሉ አዳነኝ። በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። ነገር ግን ክፉዎች ሰዎችና አታላዮች እያሳቱና እየሳቱ በክፋት እየባሱ ይሄዳሉ። አንተ ግን በተማርክበትና በተረዳበት ነገር ጸንተህ ኑር። ከማን እንደተማርከው ታውቃለህና ከሕፃንነትህ ጀምሮ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጽሐፍ አውቀሃልና የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሣጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማልና ይላል። ራሶቻችንን ዝቅ አድርገን አጭር ጸሎት እንጸልይ። ልዑል አምላክ ቅዱስ እግዚአብሔር ሆይ እናመሰግንሃለን። ለዘላለም የምትኖር ሕያው አምላክ እናመሰግንሃለን። ለሰው ልጆች ሁሉ የምትናገር እግዚአብሔር የዘላለም አምላክ እናመሰግንሃለን። ሰላምን ለሕዝብና ለቅዱሳን የምትናገር ጌታ ስምህ ለዘላለም የተባረከ ይሁን። እግዚአብሔር የዘላለም አምላክ የሰላም ሐሳብ እንጂ የክፉ ሐሳብ ለሕዝብ የሌለ ጌታ እናመሰግንሃለን። በዚህ ቀን የተገበረውን ቃልህን እንድትፈታልን እጸልያለሁ። እግዚአብሔር መንፈስ ቅዱስ ለልባችን እንድትናገር እጸልያለሁ። ነፍሳችንንም እንድታድስ እጸልያለሁ። በቃል ጉልበት ቋጠሯችን እንዲፈታ እጸልያለሁ። ጨለማችን እንዲበራ እግዚአብሔር ሆይ እጸልያለሁ። ማስተዋል እንድናገኝ እጸልያለሁ። ከተኛንበትም እንድንነቃ እጸልያለሁ። አንተ የምትተኛ ንቃ፣ ከሙታንም ተነሳ ተብሎ እንደተጻፈ እግዚአብሔር መንቃት እንዲሆንልን እጸልያለሁ። በቃል እንድታንኳኳ እጸልያለሁ። እኔ ተኝቻለሁ ልቤ ግን ነቅቷል ተብሎ እንደተጻፈ መንፈሳችን ውስጣችን እንዲነቃ እጸልያለሁ። በጌታ በኢየሱስ በዚች አጭር ደቂቃ መንፈሳችን በኃይል የነቃ እንዲሆን እጸልያለሁ። በራችንን የምታንኳኳ የልባችንን ጓዳ የምታንኳኳ የናዝሬቱ ኢየሱስ እንዳታልፈን እጸልያለሁ። ሰው ሁሉ እንዲከፍትልህ እጸልያለሁ። እኔ ተኝቻለሁ ልቤ ግን ነቅቷል፣ የውዴ ቃል ነው እሱ ደጁን ይመታል ተብለው እንደተጻፈ የውዴ ቃል የሰዎችን ልብ እንዲመታ እጸልያለሁ። የልባችንን ደጅ እንዲመታ እጸልያለሁ። ተነስተው ሰዎች ሁሉ እንዲከፍቱ ጸልያለሁ። እናንት መኳንንቶች በሮችን ክፈቱ፣ የክብርም ንጉሥ ይግባ ተብሎ እንደተጻፈ ሰው ሁሉ መንፈሱን እንዲከፍት ጸልያለሁ። የሰው መንፈስ ለእግዚአብሔር መብራት የሆነ በጌታ በኢየሱስ ስም የተከፈተ ይሆን። የሰው መንፈስ ይከፈት። ቃልህን እፈታለን። የቃል ፍቺ ያበራል፣ ሕፃናትንም ጠቢባን ያደርጋል፣ አስተዋይ ያደርጋል ተብሎ እንደተጻፈ ቃልህን እፈታለን። እናመሰግናለን። ቀሪ ጊዜያችንን ባርክልን በኢየሱስ ክርስቶስ አሜን። ክብር ለእግዚአብሔር ይሁን። ያዙ፣ አጭር ቃል ነው የምናገረው፣ አጭር መልእክት ነው የምናገረው፣ ግን ያዙ። የመልእክታችን ርዕስ አንተ ግን የእግዚአብሔር ሰው ሆይ የሚል። እግዚአብሔር አምላክ የተመሰገነ ይሁን።
አንተ ግን የእግዚአብሔር ሰው ሆይ አንተ ግን የእግዚአብሔር ልጅ ሆይ አንተ ግን ዳግመኛ የተወለድከው ቦርናጌን የሆንከው ስምህ በሕይወት መጽሐፍ ላይ የተጻፈው የእግዚአብሔር ልጅ ሆይ እሱ ነው መልእክቴ። እግዚአብሔር አምላክ የተመሰገነ ይሁን። ሐዋርያው ጳውሎስ ለጢሞቴዎስ ሲጽፍለት በመጨረሻው ዘመን ሰዎች የሚኖራቸውን የሕይወት መልክና የጽድቅ አቋም ነው የሚናገረው። በመጨረሻው ዘመን ሰዎች ምን አይነት ካራክተር እንደሚኖራቸው፣ ምን አይነት ባህሪ እንደሚኖራቸው፣ በእግዚአብሔር ቤት ውስጥ ኢቭን የሚኖሩ ቅዱሳን ምን አይነት የሕይወት መልክ እንደሚኖራቸው ሐዋርያው ጳውሎስ ለጢሞቴዎስ ይጽፍለታል። እግዚአብሔር የተመሰገነ ይሁን። እሱን ዝርዝር ውስጥ አንገባም። ዝርዝሩን እነዚህ 18 ነገሮች ይጽፍለታል። በመጨረሻው ዘመን ግን ሰዎች ምን አይነት እንደሚሆኑ 18 ይጽፍለታል። ወደፊት በደንብ ቁጭ ብለን በስነ ስርዓት የምናጠናው ክፍል ይሆናል። ይሄ 18ቱ እያንዳንዱ የተባሉት ነገሮች አጌነስ ከየእግዚአብሔር ቃል ናቸው። አጌነስ የክርስቶስ ባህሪ ናቸው። 18ቱም እዚህ ላይ የተጻፉ ነገሮች። እግዚአብሔር አምላክ የተመሰገነ ይሁን። ሐዋርያው ጳውሎስ ታዲያ ለጢሞቴዎስ በመጨረሻው ሰዎች ዘመን ሰዎች እንዲሆናሉ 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 ካለ በኋላ እንደዚህ ይለዋል። አንተ ግን ይለዋል። እስቲ ጮክ በሉና አንተ ግን በሉ። እስቲ ጮና ልስማችሁ። አንተ ግን በሉ። ሃሌሉያ። ሰዎች እንደዚህ ይሆናሉ። እግዚአብሔር አምላክ የተመሰገነ ይሰጥ። ተዋጭ እኔ ልጆች አይረጉሽኝ። እግዚአብሔር ስሙ ይባላል። እስቲ አንተ ግን በሉ። ከኔ ጋር እንደሆናችሁ ማወቅ ስለምፈልግ ነው። አጭር ደቂቃ ተናግሬ እናንተ ውስጥ የሆነ ነገር መጨመር ስለምፈልግ ነው። ሰዎች ምን ይሆናሉ? ገንዘብን የሚወዱ ሰዎች ምን ይሆናሉ? ተላን የሚወዱ ሰዎች ምን ይሆናሉ? በትዕቢት የተረፉ ሰዎች ምን ይሆናሉ? ችኩሎች ሰዎች ምን ይሆናሉ? እርቅን የማይሰሙ ሰዎች ምን ይሆናሉ? ገንዘብን የሚወዱ ሰዎች የተለያየ ነገር ይሆናሉ። አንተ ግን እስቲ አንተ ግን በሉ። አንተ ግን ሃሌሉያ። ሰዎች እንደዚህ ሁሉ ነገሮች ይሆናሉ። አንተ ግን ሃሌሉያ። አንተ ግን ክብር ለእግዚአብሔር ይሆን። አንተ ግን ትምህርቴን፣ አካሄዴን፣ ሀሳቤን፣ እምነቴን፣ ትዕግስቴን፣ ፍቅሬን፣ መጽናቴን፣ መከራዬን፣ ስደቴን፣ መከራዬን ተከተልህ ይለዋል ሐዋርያው ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ የሕይወት ምሳሌነቱን ትቶለታል። እግዚአብሔር አምላክ የተመሰገነ ይሁን። በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ የእግዚአብሔር ቃል ሲናገር እኔ ክርስቶስን እንደምመስል እናንተ ደግሞ ማንን ምሰሉ አለ ጳውሎስ። እኔ ምሰሉ። ሃሌሉያ። በመጽሐፍ ቅዱስ ላይ የተቀመጡ እኔ ሳጠናቸው በደም ጠለ ጥብዬ በማስተዋል ያየኋቸው ሶስት አይነት መልኮች አሉ። አንደኛው መልክ አዳሚክ የሆነ መልክ ነው፣ የአዳም መልክ ነው። ሁለተኛው መልክ ደግሞ ዲማኒክ የሆነው መልክ ነው። ሶስተኛው የክርስቶስ መልክ ነው። ሃሌሉያ። እግዚአብሔር በእኛ ውስጥ የሚፈልገው የልጁን የክርስቶስን መልክ ነው። እግዚአብሔር በእኛ ውስጥ የሚፈልገው የስጋ አባቴን ባህሪ አይደለም፣ የአጎቴን የአክስቴን ባህሪ አይደለም፣ ብለድ ሪሌሽንሽፕ ከኔ ጋር ያላቸውን ሰዎች ባህሪ አይደለም። እግዚአብሔር በእኔ ውስጥ የሚፈልገው እግዚአብሔር በእኔ ውስጥ የሚፈልገው የልጁን መልክ ነው። እግዚአብሔር በአንተ ውስጥ የሚፈልገው የልጁን መልክ ነው። አባቱ ነው። እንደ አባቱ ብልጭ ይንበታል የሚባል ነገር አይሰራም። አባቱ ነው፣ ኩራፊ ነው አባቱ እንዳ አይሰራም። እግዚአብሔር የሚፈልገው የልጁን እንጂ አባትን መካር ነው። ዳግመኛ የተወለድከው ከአባት ሳይሆን ከእግዚአብሔር ነው። ይሰማል። ዳግመኛ የተወለድከው ከአባት ካቶን ትናንትና ሳይሆን ከልዑል አምላክ ከእግዚአብሔር ነው። ስለዚህ እግዚአብሔር እሱ ነው የሚፈልገው። ዘሩ በእናንተ ይኖራል ተብሎ ተጽፏልና ያንን ዘር ነው የሚፈልገው። ሃሌሉያ። ፊዚካሊ መልክ ቁርጣ ክስትን ወይም አባትን ሊሆን ይችላል። እግዚአብሔር ግን ስፒሪቹዋል የሚፈልገው የልጁን መልክ እንጂ የአጎትን መልክ አይደለም፣ የእናትህን አይደለም። አልፎ አልፎ ደግሞ አንዳንድ ሰው አባቱንም እናቱንም አይመስልም። ደግሞ አያቱን፣ አክስቱን፣ አጎቱን ምናምን ይፈን የሚመስለው እሱን አይደለም እግዚአብሔር የሚፈልገው። እግዚአብሔር የሚፈልገው የልጁን የክርስቶስን ነው። ሃሌሉያ። የሁላችሁ ሰዎች እንደፈለጉ ይሁኑ። ሰዎች የፈለገው አይነት የህይወት መልክ ይኑራቸው። ሰዎች የፈለጉት አይነት ባህሪ ይኑራቸው። አንተ ግን እስቲ አንተ ግን በሏ። ምኔ? ትምህርቴ። ሃሌሉያ። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ በሐዋርያት ሥራ በማቴዎስ ወንጌል ምዕራፍ 28 ወደ ዓለም ሁሉ ምን አድርጉ ሂዱ፣
አሳብን ሁሉ በአብ ወልድ መንፈስ ቅዱስ ስም ያጠመቃችሁ የነገርኳችሁን ሁሉ እንዲጠብቁ ያስተማራችኋቸው ምን አርጓቸው ተከመዛሙት ያርጓቸው የኤፌሶን መጽሐፍ ምዕራፍ 4 ላይ ቁጥር 23 አካባቢ ላይ የእግዚአብሔር ቃል ሲናገር ሐዋርያ ጳውሎስ ሲናገር በጣም የሚገርም ነገር ይናገራል። እስቲ ላንብበው ተጠንቀቅልኝ። እንግዲህ አዛብ ደግሞ በአምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ ቁጥር 17 ይቅርታ ከእንግዲህ ወዲህ እንዳትመላለሱ ብላለሁ በጌታም ሆኜ ምን አረጋለሁ እመሰክራለሁ። እንግዲህ አዛብ ደግሞ በአምሯቸው ከንቱነት እንደሚመላለሱ ከእንግዲህ እንዳትመላለሱ ብላለሁ በጌታም ሆኜ እመሰክራለሁ። እነርሱ ባለማወቃቸው ጠንቅ በልባቸው ደንዳናነት ጠንቅ ልቦናቸው ጨለመ ከእግዚአብሔር ሕይወት ራቁ ደንዝዘው በመመኘት ርኩሰትን ሁሉ ለማድረግ ራሳቸው ወደ ሴተኝነት አሳልፈው ሰጡ። እናንተ ግን ሲናንተ ግን በሉ እናንተ ግን ክርስቶስን እንደዚህ አልተማራችሁትም። ሃሌሉያ። እናንተ ግን ክርስቶስን እንደዚህ አላወቃችሁትም። አሕዛብ በአምሯቸው ከንቱነት ነው የሚመላለሱት ደንዝዘው ከእግዚአብሔር ሕይወት ርቀዋል። እናንተ ግን ክርስቶስን እንዲህ አልተማራችሁትም። ክርስቶስን እንዲህ አላወቃችሁትም። ክርስቶስን ያወቃችሁት በጽድቅ ነው። ክርስቶስን ያወቃችሁት በቅድስና ነው። ክርስቶስን ያወቃችሁት በእውነት ነው። ስለዚህ ጢሞቴዎስ ሲነግረው አንተ ግን ትምህርቴ ይለዋል። የጳውሎስ ትምህርት ምን አይነት ትምህርት ነው? እውነተኛ ሕይወት ለዋጭ ትምህርት ነው። ሰዎችን እግዚአብሔርን ወደ መምሰል የሚያስጠጋ እግዚአብሔርን ወደ መምሰል የሚያመጣ ትምህርት ነው። ሰዎችም ሕይወታቸውን ከዓለማዊ ከአዳማዊና ከሰይጣናዊ መልክ ወደ ክርስቶስ መልክ የሚቀይር ትምህርት ነው። ይኸውላችሁ ትምህርት የሚባለው ነገር እግዚአብሔርን ወደ መምሰል ካላመጣ ያ ትምህርት ምንም ቴዎሎጂክ ምናምን አያሰልልክ አይደለም ትምህርቱ። ተክሱ ልክ ይሆን ምኑ ልክ ይሆን እናንተ የምትማሩት ትምህርት የህይወት ለውጥ የመልክ ለውጥ የባህሪ ለውጥ በላያችሁ ላይ ካላመጣ ትምህርቱ ልክ አይደለም፣ ትክክል አይደለም፣ የእግዚአብሔር አይደለም፣ የጌታ አይደለም። እግዚአብሔር ስሙ ይባረክ። ስለዚህ ትምህርቴ ይለዋል ጳውሎስ። ጳውሎስ የሚማረውን ትምህርት የሚያስተምረውን ትምህርት ደግሞ ራሱ ኤክሰርሳይዝ ያደርገዋል። ኤክሰርሳይዝ የሚያደርገውን ነገር ነው ጳውሎስ የሚያስተምረው። ጌታ ኢየሱስም ኤክሰርሳይዝ የሚያደርገው የሚኖረውን ነገር ነው ጌታ ያስተማረው። እውቀት የሆነ ትምህርት ቤት ሄዶ ተምሮ እውቀት አይደለም የሚያስተምረው፣ የሚኖረው ፕራክቲካል ላይፉን ነው የሚያስተምረው። ክርስትና ኖሌጅ ሳይሆን ፕራክቲካል ላይፍ ነው። እግዚአብሔር አምላክ የተመሰገነ ይሁን። ሃሌሉያ። ስለዚህ አንተ ግን ትምህርቴ አካሄዴን ይለዋል። በክርስቶስ ኢየሱስ ያለውን የህይወት አካሄዴን ታውቀዋለህ፣ ተከትለዋል። ይህ ሰው ይህን መጽሐፍ ነው ማጠናው ሰሞኑንና በጣም ባረከኝ። እንባህን እያሰብኩ በደስታ ሞላ ዘንድ ላይህ ናፍቃለሁ ይለዋል ጳውሎስ። ሲጸልይ በእንባ ሲያመልክ በእንባ ግብዝነት የሌለበትን እምነትህን እያየው እንባህን እያየው ባንተ ያለውን ግብዝነት የሌለበትን እምነት እያየው እንባህን እያየው ላይ ዘንድ በደስታ ሞላ ዘንድ ናፍቃለሁ። ጳውሎስ ደስ ይለዋል። የጢሞቴዎስን ህይወት ሲያየው የጢሞቴዎስን አምልኮውን እምነቱን ሲያየው ጳውሎስ በደስታ ይሞላል። ይሄ እምነት ደግሞ ይለዋል ቀድሞ በአያትህ በሎይድ በእናትህ በእውኒቅ የነበረባቸው ይለዋል። እግዚአብሔር ስሙ ይባላል። አይሁዳዊ 5 ዓመት ሲሞላው እግዚአብሔርን ቃል መማር ይጀምራል። ጢሞቴዎስ ግን 5 ዓመት ሳይሞላው ነው እግዚአብሔርን ቃል መማር የጀመረው፣ የእግዚአብሔርን ነገር መማር የጀመረው። ልጆቻችሁ በደንብ ነው የሚያውቁት። እኔ ልንገራችሁ፣ 1 ዓመት ይሁነው 2 ዓመት ይሁነው በደንብ ነው የሚያውቁት። እኔ ልጆች ስላሉኝ አረጋግጫለሁ። ንገረው፣ ጸልይለት። ልጅ ያው ማታ ማታ ልንተኛ ስንል ከጸለይን በኋላ እንደዚህ ይላል፣ ጋር ይለኛል፣ እጅን አላምጣው ስጫ ነው ይለኛል። ከጸለይን በኋላ ሁልጊዜ እጄ ስለመጸልይነት ስለሆን እዚህ ጋር መጫን ቀረ። እግዚአብሔር የተመሰገነ እና እጅ ለእጅ ተያይዘን ስለምንጸልይ እንደዚህ እጁን ነው የሚሰጠኝ። እጃችንን ለእጅ ተያይዘን ከጨረስን በኋላ ዳኒ ይላል። እግዚአብሔር የተመሰገነ። ስለዚህ ልጆች ያውቃሉ። ሐዋርያ ጳውሎስ ሲናገር አንተ ግን ትምህርቴን፣ እምነቴን፣ አካሄዴን፣ ትዕግስቴን፣ ስደቴንና መከራዬን ሁሉ ታውቃለህ፣ ያንን ተከተልክ ይለዋል። በክርስትና ህይወት ውስጥ እነዚህ ነገሮች ቁልፍ ናቸው። በደንብ ስሙኝ።
ትምህርት፣ አካሄድ፣ ትዕግስት፣ መከራ መከራ የሚባል ነገር ምትል ዚስ ዴይስ ያሉ ሰዎች መስማት ራሱ አይፈልጉም። ራሱ መጽሐፍ ቅዱስ ላይ ራሱ ያለ አይመስላቸው። ስደት ምናምን የሚባል ነገር መጽሐፍ ቅዱስ ላይ ራሱ ያለ አይመስላቸው። ፐርሲኪዩሽን ያለ አይመስላቸው። ሁኒያ ጃይባ ይባላል በኛ ያለ በጣም ይገርማል ማለት ነው። እግዚአብሔር የተመሰገነ ልንገራችሁ፣ መጽሐፍ ቅዱስ ሲናገር ግን በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ የሚወዱ ሰዎች ሁሉ ምን ይሆናሉ? አቤት ይደላቸዋል፣ ብር በብር ይሆናሉ፣ ደጋፊዎቻቸው ይበዛሉ፣ አጃቢዎቻቸው ይበዛሉ ይላል እንዴ። በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ይሰደዳሉ። የሚደላው ማን ነው? ክፉ ሰው እየደላው እያሳቱና እየሳቱ በጣም እየተመቻቸው የሚሄዱት ክፉ ሰዎች ናቸው። ምክንያቱም ምንድን ነው ብላችሁ ስትጠይቁኝ፣ ይሄ በክርስቶስ ኢየሱስ ያለው የጽድቅ ሕይወት እግዚአብሔርን የመምሰል ሕይወት እግዚአብሔርን የማይመስለውን ሕይወት ይረብሸዋል። ይረብሽ ነው ያለው። በጽድቅ የሚኖር ሰው በመካከላችን ካለ በጽድቅ የማንኖረውን ሰዎች የዛ ሰውዬ ሕይወት ይረብሸናል፣ ያውቀናል። እንደው በአይናችን ባናየው ደስተኛ እነሱ ዞ ለምክንያቱም ሕይወቱ ይረብሸናል፣ ሕይወቱ ይኮንነናል። አንድ ነገር ልንገራችሁ። በዮሐንስ ወንጌል ምዕራፍ 6 ላይ በጣም ልቤን የሚነካኝ አንድ ቃል አለ። ባፕቲዝም ጆ መጥምቁ ዮሐንስ እግዚአብሔር ስሙ ይባላል። ዮሐንስም ጻድቅና ቅዱስ እንደሆነ አውቆ ንጉሱ ምን ያደረገው ነበር ይላል ይፈራው ነበር ነው የሚል ቃል በቃል ይፈራው ነበር። ማ ታላቁ ንጉስ ሄሮድስ ያንን የበግ ጠጉር የሚለብሰውን ዮሐንስን ይፈራው ነበር፣ ይንቀጠቀጣል ሲያየው። ለምን? ሰውየው የጽድቅ ሕይወት ነው የሚኖረው፣ የእውነት ነው የሚኖረው። ንጉሥ አያውቅም፣ ምን አያውቅም። ከመጣ ፍልጥ ነው የሚያደርግ። የወንድም ሚስት ለአንተ ልትሆን አይገባም አለ። በስንት አጃቢ፣ በስንት ሴኩሪቲ የሚሄድ በምን አይነት ገናና ዙፋን ላይ የሚቀመጥ ሲናገር ድምፁ እንደ እግዚአብሔር ነው ምናምን የሚባልለትን ሰውዬ፣ አንድ ጸጉሩ የተሞነጫጨረ ሰውዬ፣ የረባ ልብስ እንኳን የሌለው ሰውዬ መጥቶ በቃ ኮስተር ብሎ የወንድም ሚስት ለአንተ ልትሆን አይገባም፣ ልክ አላደረክም። ዮሐንስ ጻድቅ እንደሆነ ስለሚያውቅ፣ ሄሮድስ ደግሞ ህይወቱ የተጨማለቀ በጣዖት አምልኮ በሰው ደም በተለያየ ነገር ህይወቱ የተጨማለቀ ሰው ስለነበረ ይፈራው ነበር። ተመልከቱ፣ አካብ የሚባለው የእስራኤል ንጉሥ በምድር ላይ ማንን ነበር የሚፈራው? ኤልያስን። ኤልያስን ገና ላየው መልእክተኞች ላከ አንድ ጊዜ ሂዱና ከዚህ ከያዘኝ በሽታ እድን እንደሆነ የአቃሩንን አምላክ ብሔር ዜቡልን ጠይቁልኝ ብሎ ሰዎች ላከ። ኤልያስ መንገድ ላይ ተገናኛቸውና እንደዚህ አላቸው፣ ኖ አላቸው፣ ወደ አቃሩን አትሂዱ አላቸው፣ እግዚአብሔር እንዲህ ይላል። እስቲ አሜን በሏል። ይኸው ከወጣበት አልጋ ላይ ምን አትሆንም፣ አትወርድም፣ በቃ ትሞታለህ በሉት አላቸው። ይታይ መስለ ሰዎች ሄዱና ነገሩ በዚህ ፍጥነት አቃሩን ደርሰው መጡ። የነዚህ ሰዎች ምን ነው ሲላቸው፣ አንድ ሰውዬ መንገድ ላይ አገኘንና እሺ አላቸው፣ ከወጣበት አልጋ አትወርድም ትሞታለህ ብለዋል። እዚህ ገባው ሰውዬ ነገር ነው። ማን ነው? ምን አይነት ነው ሰውዬ ሲሆን፣ ሰውዬው ኧረ ዝም ብሎ እዚህ ግባ የሚባል አይደለም፣ ቡቱቱ ነው፣ ጸሙ ምናምን ነው፣ እንደዚህ ነው ሲል አይ እኔ ያን ጊዜ ነው የሞተ የሚመስለኝ ሰውዬ ወረድ ይገላ ኤልያስ መሆኑ ሲያል በቃ የሞተው ያን ጊዜ ነው። በቃ ነው ምን ገቶ ኤልያስ ነው ይሄ ቴስፊያዊ ኤልያስ ነው አለቀ በቃ። እግዚአብሔር ይመስገን። ኧረ እግዚአብሔር በጽድቅ ሕይወት ውስጥ ያመላልሰን። አሜን። የጽድቅ ሕይወት ይሙላል። ጽድቅን አትሽሹት። ጽድቅ በጣም ብዙ ዋጋ ያስከፍላል። ስደት ያመጣል፣ መከራ ያመጣል። ግን ጽድቅን አትሽሹት። ጀግና የሚያደርጋችሁ ጽድቅ ነው። ብቃት የሚሰጣችሁ ጽድቅ ነው። እግዚአብሔርን ከእናንተ ጋር የሚያደርገው ጽድቅ ነው። መንፈሱን ህልውናውን ከእናንተ ጋር እንዲኖር የሚያደርግ እናንተን አስደንጋጭና አስፈሪ የሚያደርጋችሁ ነገር ጽድቅ ነው። እግዚአብሔር የተመሰገነ። ስለዚህ ጳውሎስ እንደዚህ አለው፣ አንተ ግን ወንድሜ የጌታ እውነተኛውን ትምህርቱን ተከተል። አንተ ግን ጽድቁን ያዝ። አንተ ግን ታገስ፣ ትዕግስት ይኑር። ትዕግስት ይኑር በል እስቲ፣ አረጋባችሁ ነው እሱ። ትዕግስት ይኑር። የዘንድሮ ጴንጤ የሌለው ነገር አንዱ ትዕግስት ነው። ትዕግስት ይኑር። እግዚአብሔር የተመሰገነ። ትዕግስት በመከራ ምን አርጉ? ታገሱ፣ በጸሎት ጽኑ። አይ
ነው እግዚአብሔር ጋር ሮሜ መልእክት ምዕራፍ 12 ላይ ታገስ ደምህም አትሁን ታገስ አሜን በቃ ብልጫ ይበለበት ታገስ ክርስትና የሚጠይቅ ነገር ምንድነው ትግስት ነው የታገስኩትን ነገር ታውቃለህ አለው የደረሰብኝ ነገር ታውቃለህ አለው የአይን ምስክር ነው ጢሞቴዎስ ከልስጥራን ስለሆነ ጳውሎስ በድንጋይ ሲወገር ሲደበደብ ጢሞቴዎስ ምስክር ነው ጳውሎስ የተቀበለውን የደረሰበትን ነገር ስለወንጌል ጢሞቴዎስ የሰሚ ሰሚ ሳይሆን የሰማው ያውቃል ስለዚህ ታውቃለህ አለው የታገስኩትን ነገር ታውቃለህ ስለዚህ አንተ ምን አለ ታገስ ትግስት ይኑር እግዚአብሔር የተመሰገነ ይሁን ጳውሎስ ወንጌል ቁጭ አድርጎ የሚያስኬደው ብዙ ነገር ገጥሞት ነበር እኔ በጣም እኮ ይገርመኛል ጳውሎስን ሰዎቹ መደብደብ በቅቷቸው ሳይሆን የሞተ መስሏቸው ጥለው ቢሉ ነው ሁሉ አይደል ሐዋርያት ሥራ ምዕራፍ 16 ላይ እንጂ መደብደብ በቅቷቸው እንደው ረክተው ሳይሆን የሞተ መስሏቸው ነው ጥለው ቢሉ የእግዚአብሔር ነገር ያለበት ሰው ሥራው ያልተጨረሰ ሰው አይሞትም ጌታ የተመሰገነ ሃሌሉያ ስለዚህ ወንድሞቼ ሆይ ሰዎች በመጨረሻው ዘመን የሚሆኑት ይሄ ነው ይሄ ደግሞ የሚሆኑ ሰዎች ደጅ ያሉ ሰዎች አይደሉም በእግዚአብሔር ቤት ያሉ ሰዎች ናቸው እነዚህ ይሆናሉ ያለው ጳውሎስ አንተ ግን ይሁን አንተ ግን ሁላችንም ወደ ራሳችን ስናመጣ እንደኛ ነው ማለት አሜን እስቲ አሜን በላ ይሁን ብዙ ጊዜ እኮ ሰው ቸርች መጥቶ እግዚአብሔርን ቃል የሚሰማው ለማን ለእንትና እንትና ነው እና ያለው ይዘው አረ ነገረልኝ ልክልኩ ነው ምናምን እያለ ነው የሚሰማው ሰይጣን እኮ ሸወደ ማለት እኮ ነው ሰይጣን እኮ ሁሉ ሁሉ እኮ እዚህ እኮ ምን እኮ ነው ለማጭበርበር ይመጣል ለማጭበርበር ይመጣል በቃ ሰውየው መስሚያውን ይቀይረዋል እና በትክክል እንደዚህ መስማት የነበረበትን ሰውዬ ለራሱ መስማት የነበረበትን ሰውዬ ለሌላ ሰው አሰምቶት ይሄዳል እና አመጣ ማለት ነው ቸርች ሰውየው አመጣ ይኸውልህ ዛሬ ለራስ ነው የሚሰማው ለራስ ስማ ብሎት አጠገቡ ያለው ሰው አንተ ግን አንተ ግን አይደለም ይሄው አንተ ግን ፐርሰናል የተጣፈ ስለሆነ ደብዳቤው አንተ ግን የእግዚአብሔር ሰው እግዚአብሔር ይባርክ አሜን ሃሌሉያ አንተ ግን አካሄድ ይሁን እግዚአብሔርን የምትወድ ከሆነ ገንዘብን የማትወድ ከሆነ አንተ ግን ሁላችንም አንተ ግን ሆነ እንደዛ ከሆነ አካሉ ይሆነ ጤነኛ እግዚአብሔር የተመሰገነ ይሁን አንተ ግን ትምህርቴን አካሄድ ትግስቴን ስደቴን መከራዬን በኢኮኖሚን በልስጥራን የደረሰብኝን የሆነብኝን ነገር ሁሉ ታውቃለህ እግዚአብሔር የተመሰገነ ነው because ይህ የሆነብኝ ምክንያት ለምንድን ነው አለ በክርስቶስ ኢየሱስ እግዚአብሔርን እየመሰሉ የሚኖሩ ሰዎች ሁሉ ምን ስለሚሆነው አይ ወንጌል ይህ ምን አይነት ወንጌል ይባላል መሰለ እኛ ሀገር ውስጥ ማኪያቶ ሲሸጥ እዛ እንደወረደ የሚባል ማኪያቶ እንደወረደ እዚያ ሀገር በቃ ጠፍቶኝ ነበር በኋላ ላይ ገባኝ ምን ማለት መሰለ በዚህ በአሜሪካኛ እንደወረደ ማለት ሻት ማለት ነው ገብቷል እና አንድ ጊዜ ሄድኩና ኮፊ ሻፕ ሄድኩኝና የኢትዮጵያ ኮፊ ያለበት ቤት አለ እዛኛ ዘበርና ዛሬ የለም ወይ አልኳቸው ሻት ነው ያለው እኔ ደግሞ ሻት ምን እንደሆነ ስላልገባኝ በብርጭቆ ሙላ እናንጣዋለሁ ገብቷል ኖርማሊ በስታርባክስ ካፌ ለካ ነገር ይዋ ትንሽ ነው የምትደረገው ታብለው ትደረገው ኃይለኛ ስለሆነ አሬ ደግሞ አንታውት በቃ ያ አይኔ ትንሽ ነው ሙሉ ሙላና ሰጠኝና በጣም ብዙ ገንዘብ ከፈርኩ ማለት ነው ገንዘቡ ለምን በዛ ብዬ ተጣጣው ከዛ በኋላ ሰው አይኔ ከንፈሪ ይሆና ብዬ አይየው እውነተኛ ወንጌል ማለት እንደዛ እንደወረደ ነው እንደወረደ ያልቀጠለ ያልተበረዘ አንዘብዝቦ አንቀጥቀጦ ትክክል ያመጣል ማለት ነው እግዚአብሔር የተመሰገነ እንደወረደ የሚባለው ወንጌል ይሁን ዝም ብለህ 30 ዓመት ቸርች ውስጥ ያስቀምጥህ ወይ ቀጥታ ላይ ያዞርሃል ወይ ይለውጣል አለቀ ይኸውላችሁ እግዚአብሔር የተመሰገነ ነው ስለዚህ በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ወይም ደግሞ እውነተኛ የሆነ መንፈሳዊ ህይወት የሚለማመዱ ሰዎች አይደላቸው አይ ወይኔ እና ምን እንዳትል በቃ የእውነት ላድርገው ክርስትና ይብለ የሆነ ነገር ቋ ቋ ቋ ሲያረግ ወይ ምናምን እንዳትል በቃ እሱ ነው እውነተኛ መንፈሳዊ አሜን ጌታ ይመስገን ብራቮ ወንድም እንትና ምናምን እያለ ሰው ሁሉ ሲጠብ ማለት አይደል ጌታ ይመስገን ምክንያቱም አንተ ከወንድም እንትላ ጋር ሰላም የለም
ህይወትን ማስተካከል ትለዋለህ። እህትን ትናጋ ስትይ አይ አንቺ ትክክል አይደለሽም ትላለህ። ወንድምን ትናጋ ስትይ ደግሞ ኧረ ተው ተው ይሄን እግዚአብሔር ቃል አይደለም ትላለህ። ታዲያ አንተ ማን ይለቃል እንዴ? አንተ እንዴት ነው ይለቃል? ገብቶሃል? ኢትስ ኦኬ ካልክ ግን ያን ጊዜ ይላል። ኢትስ ኦኬ የሚባለው እንዴት የለም እንጂሩ አላከነ እንጂሩ ጌታ የተመሰገነ ኢትስ ኦኬ ገብቶሃል? እንትናጋም ስትይ ኢትስ ኦኬ እንትናጋም ስትይ ኢትስ ኦኬ ኢትስ ኦኬ ምናምን የለም ጌታ የተመሰገነ። ንጉስ እንኳን ብትሆን ኖ ትባላለህ። ልንገር ኖ ኖ ትባላለህ። ፕሬዚዳንት ትራምፕ እንኳን ብትሆን ኖ ትባላለህ። እግዚአብሔር የተመሰገነ። ምክንያቱም ከእግዚአብሔር ስልጣን የማን ከእግዚአብሔር ቃል ስልጣን የማንም ስልጣን አይበልጥም። ስለዚህ በእውነተኛ መንፈሳዊነት እውነተኛ መንፈሳዊነትን የሚለማመዱ ሰዎች በሙሉ ይሰደዳሉ። መከራ ይገጥማቸዋል። መከራ የሚያመጡባቸው ደግሞ እየመሰሉ መኖር የማይወዱት ናቸው። እዚህ ኔገሌ ገብቷቸዋል ወይ ማለት ነው። ቤታ ይመስል ቤተ ክርስቲያን ውስጥ ወይም በአማኙ ማህበረሰብ ውስጥ እውነተኛ መንፈሳዊ ህይወት ያላቸውን ሰዎች የሚያሳድዷቸው ፐርሲኪዩት የሚያረጓቸው እደች ያሉ ሰዎች አሉ። ቤተክርስቲያን ውስጥ አሉ። እግዚአብሔርን እየመሰሉ መኖር የማይወዱ የሚባሉ ቲሞች አሉ። ገብቷል? እስራቸው የማይመጡ እግዚአብሔር የተመሰገነ ይሁን። ስለዚህ አንተ ግን አሜን። ወደ ቁጥር 14 ላይ ልሂድ። ክብር ለእግዚአብሔር ይሁን። ቁጥር 14 እንደዚህ ይላል፣ አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና። ሁለት ጊዜ ነው በዚህ ምዕራፍ ውስጥ አንተ ግን የሚል ቃል ተጽፎ ያለ። አንተ ግን በተማርክበትና በተረዳህበት ነገር ምን አለ? ጸንተህ ኑር፣ ከማን እንደተማርከው ታውቃለህና፣ ከአያትህ ከእናትህ እንደገና ደግሞ ከኔ ከመንፈሳዊ አባት። እግዚአብሔር አምላክ የተመሰገነ ይሁን። ክብር ለእግዚአብሔር። መማር ብቻ በቂ አይደለም። በተማርነው ነገር ጸንተን መኖር ኤክሰርሳይዝ ማድረግ ያስፈልጋል። ያ ነው እግዚአብሔርን መምሰል። ያ ነው እውነተኛ መንፈሳዊ ህይወት። እኔ ስመለከተው ይሄኛው ጄኔሬሽን አሁን እኛ ያለንበት ጄኔሬሽን ጋዜጠኛ ነው የሚመስለው። ይህ ጋዜጠኛ ይህ ጋዜጠኛ ከአዲስ አበባ ወደ ድሬዳዋ ምናምን ሲሄድ የነበረ መኪና ተገልብጦ 80 ሰው አለቀ። ለዚህ ሲሉ የዚያ ነው ወቁ እሱ ሲገለበት ራሱ አላየ። እዛ ቢሮ ነው ያለው፣ አዲስ አበባ ጋዜጠኛ ቢሮ ነው ያለው። በቃ በስልክ ምናምን እንትና በስልክ ነው። ኖሌጅ ሰው አለው፣ እውቀት አለው። በጣም ብዙ ነገር ይናገራሉ ሰዎች፣ ትላልቅ ነገር ይናገራሉ። አንዱ አለም ግን አይሞክሯትም። በህይወታቸው ውስጥ አንዷም ተግባራዊ አይደለችም። ይሄ ማለት ጋዜጠኝነት ይባላል። አሜን። ከጋዜጠኝነት ህይወት እግዚአብሔር ያውጣል። አሜን። ይህ የጋዜጠኝነት ህይወት ማለት የኢንፎርሜሽን ህይወት ማለት ነው። አጠቃላይ የኢንፎርሜሽን ህይወት ነው። በቃ መስማት ነው። ዘመኑ ራሱ የምንድን ነው የሚባለው? የኢንፎርሜሽን ነው። ወገቤን ይዤ ቆም ያለ ሰሞኑን የገጠመኝን ነገር ልንገራችሁ። ደከመኝና እንደ ሀገር እንደለመድኩት እንደ ሀገር ቤት ወገቤን ይዤ ቆምኩኝ። መጣና አንድ ሰው እንደዚህ አለ፣ አንተ ኪነህ እንዲ ያለ። በጣም ተናደድኩ። በጣም ደ ፈላ። በቃ ለካ እነሱ ናቸው ወገባቸው የሚይዙት እና እንደዛ ነው ወይ አለ። በጣም ተናደድኩ። አይ እኛ ሀገር እኮ እንደዚህ የሚያደርግ ሰው ይረሸናል፣ ይገደላል አልኩኝ። አሪው ሲሪየስ አለ። አዎ አልኩት። በቃ ለሊቱ ሙሉ መስራት አልችልም። እንዴት ሂውማን ናቸው እኮ ለምንድን ነው የሚገደሉት? ቋንቋ ምንድን ነው? አመድ ጉግል ይፈልጋል። እዚህ ሀገር ውስጥ እነዚህ ሰዎች ይገደላሉ እንዲህ ምናምን